የማንቸስተር ዩናይትዶች አንድ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ለማስፈረም ከስምምነት ላይ ደርሰዋል ተብሏል። እንግዲህ በስፔን የሚገኙ ሪፖርቶች እንደሚያመላክቱት ከሆነ ማንቸስተር ዩናይትዶች የሂሮናውን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነውን ሚጌል ጉቲየሬዝን ለማስፈረም ከስምምነት ላይ ደርሰዋል ሲል በፊት ገጽ ይዞት የወጡት መረጃዎቻቸው ያመላክታሉ። ይህ ፉልባክ በቼልሲም በአርሰናል ከዛ ውጭ በሊቨርፑል ራዳር ውስጥ የነበረ ተጫዋች ቢሆንም አሁን ቀያዮች ሰይጣናትን ለመቀላቀል የወሰነ ይመስላል። በተለይ ደግሞ ለ22 ዓመቱ ተጫዋችን ለማስፈረም ማንቸስተር ዩናይትዶች ወደ 34 ሚሊዮን ፓውንድም ወጪ ያደርጋሉ ተብሎ ይገመታል። ከዛ ገንዘብ ደግሞ 50 በመቶ የሚሆነው ወደ ሪያል ማድሪድ ካዝና ይገባል ተብሎ ነው የሚገመተው። ምክንያቱም ተጫዋቹ በ2022 ክረምት ወር ላይ ነው ወደ ሂሮና ያቀናው። ታዲያ ወደ ሌላ ክለብ የሚሸጥ ከሆነ በተለይ ከሚከፈልበት 50 በመቶ የሚሆነውን ድርሻ ሪያል ማድሪዶች እንደሚወስዱ ከሂሮና ጋር ተስማምተው የተፈራረሙበት ውል አለ። ለዛም ነው ለተጫዋቹ የሚወጣው 34 ሚሊዮን ፓውንድ ላይ 50 በመቶ የሚሆነውን ወደ ሪያል ማድሪድ ካዝና የሚሄደው ማለት ነው። በተለይ ደግሞ በማድሪድ ቤት 10 ጊዜ ብቻ ተሰልፎ መጫወት እንደቻለ ይዘነጋም ጉቲየሬዝ በተለይ ደግሞ ያን ያክል ሰፊ የመጫወቻ አይደለም ያላገኘ ተጫዋች እንደነበር ይታወቃል። በቦታው ላይ ፈርላንድ ሜንዲ አይነት ተጫዋቾች እንዳሉ ይታወቃል። ከዛ ውጪ እንደነ ፍራን ጋርሺያ አይነት ተጫዋቾችም አሉና ይሄ ተጫዋች የመሰለፍም የመጫወትም እድል ስለማይኖር ነው በውሰት ወደ ሂሮና ያቀናው ማለት ነው። በዛም ቋሚ አድርጎታል ውሉን። ሪያል ማድሪድ ግን በተለይ ደግሞ በኮንትራቱ ላይ ተጫዋቹ ወደ ሌላ ክለብ ከተሸጠ 50 በመቶ የሚሆነው ወደ እኔ ይገባል የሚል አንቀጽ አካተውበታል። ያው የተጫዋቹን አቅም ስለሚያውቁ ነው እና ከዛ አንጻር ተጫዋቹ አሁን ወደ ሌላ ክለብ የሚያመራ ከሆነ እነሱ ቁጭ ብለው 50 በመቶ የሚሆነውን ድርሻ የተሸጠበትን ዋጋ የሚያገኙ ይሆናል ማለት ነው። ተጫዋቹ ቀደም ብዬ እንዳነሳሁት ወደ ሂሮና ከመራበት 2022 ክረምት ወር አንስቶ በአጠቃላይ 76 ጊዜ ተሰልፎ ተጫውቷል። ለማይክሉ ቡድን በጣም ኤክሴፕሽናል የነበረ ቡድን እንደነበር ይታወቃል። ሂሮና በተጠናቀቀ የውድድር ዘመን ላይ የአውሮፓ ሻምፒየንስ ሊግ ትኬትን የቆረጠ ክለብ እንደሆነ የሚታወቅ ጉዳይ ነው እና በዛ ሂደት ላይም የራሱን ትልቅ ሚና ከተወጡ ተጫዋቾች መካከል አንዱ ሚጌል ጉቲየሬዝ ነው። እንግዲህ አሰልጣኝ ኤሪክ ቴን ሃግ አምና በዚህ ቦታ ላይ የሉክ ሾው እንዲሁም ደግሞ የታይሬል ማላሲያ ጉዳት በትልቁ ስብስባቸውን በተለይ ደግሞ በዛ ቦታ ላይ በትልቁ በተለይ ደግሞ ዊክ ሊንክ ወይም ደግሞ በተለይ የቡድኑ ትልቁ የሳሳው ቦታ ያ እንደነበር የሚታወቅ ጉዳይ ነው። ያለ ተፈጥሯዊ ቦታቸው እንደነ ዲየጎ ዳሎ እንደነ ሶፊያን አምራባት አንድ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች በግራ ቦታ ላይ እንዲሰየም፣ አንድ የአማካኝ ቦታ ተጫዋች ደግሞ ይህንን ቦታ እንዲሸፍን የማድረግ ኃላፊነት ውስጥ ሲከቷቸው እንደነበር የሚታወቅ ጉዳይ ነው። ተጋጣሚ ቡድኖች ደግሞ ይህንን ቦታ ኤክስፖዝ ያደርጉት ነበር ወይም ደግሞ ተደጋጋሚ በሆነ መልኩ ከዚህ ቦታ ላይ መነሻቸውን ያደረገ የማጥቃት እንቅስቃሴ እያራመዱ በተለይ ማንቸስተር ዩናይትድን ተደጋጋሚ በሆነ መልኩ ጎሎችን ሲያስቆጥሩበት ተመልክተናል እና በመጪ ውድድር ዘመን ላይ ሉክ ሾው አሁንም ቦታውን አስጠብቆ በቋሚነት የሚሰለፈው ተጫዋች እሱ ይሆናል ተብሎ ነው የሚገመተው። ይሄ ምንም ጥያቄ የለውም። ግን ደግሞ ጥሩ አማራጭ ሊሆን የሚችል ተጫዋች ከመሆኑ ጋር በተያያዘ ሚጌል ጉቲየሬዝ መዳረሻ ኦልትራፎርድ እንዲሆን ተደርጓል እየተባለ ነው የሚገኘው። በተለይ ደግሞ የማንቸስተር ዩናይትድ የሕክምና አባላት ከአሰልጣኝ ኤሪክ ቴን ሃግ ጋር ትልቅ የኮሚኒኬሽን ችግር እንደነበር ሲገለጽ ቆይቷል። ተጫዋቾች ቀጣይ ወር ይደርሷሉ ይሏቸዋል። ከዛ አንጻር በአሰልጣኝ ቴን ሃግ በትዕግስት ይጠብቃሉ። በቀጣይ ወር ላይ ግን ተጫዋቾች አይመለሱም እና በዛ ረገድም የሰርጂዮ ሬጉሊዮን ጉዳይ በዋናነት ይነሳል። በውሰት የመጣው ተጫዋች በድጋሚ በጥር የዝውውር መስኮት ላይ በተለይ ደግሞ ከክለቡ እንዲለቅ የተደረገበት ምክንያት እንደነ ሉክ ሾው እንዲሁም ታይሬል ማላሲያ አይነት ተጫዋቾች ይመለሳሉ፣ ስብስበን ይቀላቀላሉ የሚል ሀሳብ ተነግሮኝ ስለነበር ነውና ቡድኔን ዋጋ አስከፍሎታል የሚል ጥያቄም ሲያነሳ እንደነበር እንዲሁም ደግሞ የማንቸስተር ዩናይትድ የሕክምና አባላትም በግልጽ በሚዲያ ወጥቶ ሲወርፋቸው እንደነበር እናስታውሳለን። አሰልጣኝ ኤሪክ ቴን ሃግ እና አሁን በዩናይትድ ቤት በአጠቃላይ ለውጦች መኖራቸው እሙን ነው። የክለቡ አዲሱ ባለድርሻ አካላት የሆኑት የአይኖስ ኬሚካል ግሩፕ ለወጣቶች በሮቻቸውን ክፍት ለማድረግ ዝግጁ ከመሆናቸው ጋር በተያያዘ በዝውውር መስኮቱ ላይ በጣም በተደጋጋሚ ሊጉን እያሳካ የመጣው ጎረቤት ባላንጣቸው ማንቸስተር ሲቲን ጨምሮ እንዲሁም ያለፉትን ሁለት ዓመታት ጥሩ የዋንጫ ተፎካካሪ ሆኖ ብቅ ያለው አርሰናል ጋር ያላቸው ልዩነት እንዳይረቅ ለማድረግ አቅም ያላቸውን ተጫዋቾች ተፎካክረው ወደ ኦልትራፎርድ እንዲያቀኑ ለማድረግ በቀጣይ ጊዜያቶች ላይ ጥረት እንደሚያደርጉም ተጠቁሟል። ከዛ ውጪ አርሰናል ከሪካርዶ ካላፊዮሪ ጋር በግል ጥቅማጥቅሞች ስለመስማማቱ ተገልጿል። ያቀረበው የመጀመሪያ ጥያቄ ግን በክለቡ ቦሎኛ ውድቅ የተደረገበት ሂደት እንዳለ መመልከት ይቻላል። መድፈኞቹ የተከላካይ መስመራቸውን ለማጠናከር ገበያው ላይ ኪስ በማይጎዳ ዋጋ ሊገኝ የሚችል ባለጥሩ ክህሎት ተጫዋች እያሰሱ እያፈላለጉ ይገኛሉ። እስካሁን ድረስ በተለይ ደግሞ ስማቸው ከተጫዋች ጋር ይያዛል እንጂ ተጨባጭ እንቅስቃሴ ሲያደርጉ አልተመለከትንም። ሌሎች ክለቦች ለምሳሌ ጎረቤታቸው ቶትናሞች ማለት ነው ሶስት ተጫዋቾችን አስፈርሟል ከወዲሁ። ሌላው የለንደን ተቀናቃኝ ክለባቸው ቼልሲም ተመሳሳይ በሆነ መልኩ ሶስት ተጫዋቾችን ከወዲሁ ማስፈረማቸውን አረጋግጧል። ስለዚህ በተለይ ደግሞ አርሰናል እስካሁን አንድም ተጫዋች አላስፈርምም እና በዝውውር መስኮት ላይ ቢያንስ በዚህ ጊዜ አንድ ተጫዋች ያስፈርም እንደነበር ይታወቃል እና በተለይ ደግሞ የአውሮፓ ዋንጫ መምጣቱ ይበልጥ በእንቅስቃሴዎቹ እንዲገደቡ እንዳደረገው ከዚህ በፊትም ሲገለጽ የቆየ ጉዳይ ነው። አሁን ታዲያ የሁለት ዓመቱን ጣሊያናዊ የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪን በተለይ ደግሞ በአውሮፓ ዋንጫው በግላቸው ከደመቁና ጥሩ የውድድር ጊዜን ካሳለፉ ተጫዋቾች መካከል በዋናነት ይጠቀሳል እና የጋብሪኤል ማጋሌሽና የዊሊያም ሳሊባን አስደናቂ
የተከላካይ ጥምረት ይበልጥ ያጠናክራል ተብሎ የታመነበት የተከላካይ ስፍራ ተጫዋች ነው በመድፈኞቹ ቤት ማለት ነው። ታዲያን ተጫዋች ለማስፈረም ያቀረቡት 47 ሚሊዮን ዩሮ በቦሎኛ ውድቅ ተደርጓል። እንደዚህ አይነት ጥሩ ክህሎት ያላቸው ተጫዋቾች በቀላሉ ዋጋ እንግዲህ ከክለባቸው ይለቃሉ ተብሎ አይገመትም። እንግዲህ ተጫዋቹ ዝውውሩን ይፈልጋል ጥያቄ የለውም። የአርሰናል ፕሮጀክት አሳማኝ ብሎ የቆጠረው ጉዳይ ነው። ከዛ አንጻር ከክለቡ ጋርም በግል በተለይ ደግሞ በጥቅማጥቅም ደረጃ ላይ ለመስማማት ብዙም አልከበደውም ተብሏል። በተለይ ደግሞ በቦሎኛ በሳምንት 14000 ፓውንድ ብቻ ነው የሚያገኘው ካላፊዮሪ ማለት ነው። በአርሰናል ቤት ግን እስከ 70000 ፓውንድ ድረስ በሳምንት እንዲያገኝ ያቀረቡለትን ኮንትራክት እንዲሁ ተቀብሏል ተብሏል። ግን ደግሞ ከክለቡ ጋር መስማማት መቻል ይጠበቅባቸዋል። ቦሎኞች ደግሞ ቢያንስ 50 ሚሊዮን ዩሮ እየጠየቁ ነው የሚገኙት። ማጋሌሽና ሳሊባ ያላቸውን ጥምረት ለማጠናከር ከሆነ የሚመጣው በአርቴታ ብዙ የመሰለፍ እድል ሲሰጣው ነው የሚል ጥያቄ ቢሰነዘርም ተጫዋቹ ግን የግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ መጫወት አቅምም ስላለው እዛ ቦታ ላይ ሊጠቀምበትም ይችላል ተብሏል። እንደሚታወቀው በዚህ ቦታ ላይ አሌክሳንደር ዚንቼንኮ ሆነ ያኩብ ኪቪዮር ወይም ታኬሮ ቶሚያሱ ቢሆን ማለት ነው ያን ያክል አስተማማኝ በሆነ መልኩ ማለትም መከላከሉንም ማጥቃቱንም ሚዛን ጠባቂ በሆነ መልኩ ግልጋሎት ሲሰጡ ነበር ማለት እንግዲህ አስደፍሮ መናገር አይቻልም። ይህንን ጉዳይ አርሰናል ያው ከቦሎኛ ጋር መልካም ግንኙነት እንዳላቸው ይታወቃል። ምክንያቱም ታኬሮ ቶሚያሱን ከቦሎኛ ነበር ያስፈረሙት። መልካም ግንኙነት ነበራቸው ከተጫዋቹ ዝውውር ጋር በተያዘ በካላፊዮሪም ዝውውር ተመሳሳይ በሆነ መልኩ ከስምምነት ላይ ለመድረስ ብዙም ይቸገራሉ ተብሎ አይገመትም ሁለቱም ክለቦች ማለት ነው። ተጫዋቹ የአርሰናልን ፕሮጀክት አሳማኝ ሆኖ አግኝቶታል። በእግር ኳስ ለማደግ እንዲሁም በአለማችን በጣም ተወዳጁ ሊግ ላይ እያደጉ እየተማሩ ጎን ለጎን ደግሞ ዋንጫ ለማሳካት ጥረት የሚያደርግ ስብስብን መቀላቀል ትልቅ እድል እንደሆነ ተጫዋቹ ማምኖበታል ተብሏል። ቦሎኛ በተጫዋቹ መንገድ ላይ የመቆም ፍላጎት የላቸውም፣ ግን የሚጠይቁት 50 ሚሊዮን ዩሮ እንዲከፈላቸው ብቻ ነው። ስለዚህ አርሰናል አሁንም በካላፊዮሪ ጉዳይ ላይ በቀላሉ ተስፋ ይቆርጣሉ ተብሎ አይገመትም። ከተጫዋቹ ጋር የግል ጥቅማጥቅም መስማማታቸውን ተከትሎ ከክለቡ ጋር መስማማት ብዙም ይከብዳቸዋል ተብሎ አይገመትም እና የሚያቀርቡት ሁለተኛ ጥያቄ የሚጠበቅ ይሆናል ሲል ኮሪየር ዴሎ ስፖርት የተባሉ ጋዜጣ በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል። ከዛ ውጪ ዩቬንቱስ ኬፍረን ቱራምን ከኒስ ለማስፈረማቸው ተረጋግጧል። ያው ዳግላስ ሉዊዝን ካስቶን ቪላ ማስፈረማቸውን ያረጋግጡት ጁቬንቱሶች በክረምት የዝውውር መስኮቱ ሁለተኛ ፈራሚያቸው አድርገውታል። ኬፍረን ቱራምን ማለት ነው። የአንጋፋው ፈረንሳዊ የአጥቂ መስመር ተጫዋች ሊሊያን ቱራም ልጅ ነው። ኬፍረን ቱራም የፈረንሳይ ብሔራዊ ቡድን ላይ ደግሞ ወይም ደግሞ በኢንተር ሚላን የአጥቂ መስመር ቦታ ላይ እየተሰለፈ የሚገኘውም የማርከስ ቱራም ወንድምም እንደሆነ ይታወቃል እና በጣም ጥሩ የሚባል የግል ጊዜን በፈረንሳይ ሊግ ከኒስ ጋር ማሳለፍ መቻሉ የሚታወቅ ጉዳይ ነው። በአጠቃላይ ጁቬንቱስ ጥቅማጥቅሙ ጨምሮ ለዚህ ተጫዋች 25 ሚሊዮን ፓውንድ ወጪ ለማድረግ ዝግጁ ናቸው። በግል ከተጫዋቹ ጋር ተነጋግረው ጨርሰዋል። ጁቬንቱሶች እንግዲህ ይህንን ተጫዋች ይፋ በሆነ መልኩ ስለማስፈርማቸው ተረጋግጧል ማለት ነው። ተጫዋቹ አሁን በቴሪ ዳንኤል ሎንድሪ ጥሪ ቀርቦለት የፈረንሳይ ኦሎምፒክ የእግር ኳስ ቡድን ተቀላቅሎ ልምምድ እየሰራ ነው የሚገኘው። ለውድድሩም እየተዘጋጁ ይገኛሉ። በጣሊያን ፓርማ ግዛት ነው የተወለደው ኬፍረን ቱራም። እሱም ቤተሰቦቹም በአጠቃላይ በተለይ ተጫዋቹ ወደ ጣሊያን ሴሪያ እንዲያቀና ሲገፋፉት እንደነበር ይታወቃል እና አሁን መዳረሻው እንግዲህ ጣሊያን ሴሪያ ሆኗል ማለት ነው። ተጫዋቹ በቲያጎ ሞታ ስር የጁቬንቱስ ሁለተኛ ፈራሚም ሆኖ መመዝገቡ ተረጋግጧል ማለት ነው። ከዛ ውጪ አርሰናል የሚኬል አርቴታን ውል ለማደስ እጅጉን ተቃርበዋል ተብሏል። ስፓኒያርዱ ታክቲሽያን ሚኬል አማርቲያን አርቴታ በአርሰናል ቤት የመጨረሻ የኮንትራቱን 12 ወራት ውስጥ ነው የሚገኘው። በተለይ ደግሞ በጠናቀቀው የውድድር ዘመን ላይ አምና ቡድኑን በብቸኝነት የፕሪሚየር ሊጉን ክብር እንዲያሳካ ለማድረግ ማለት ነው ከፍተኛ ጥረት ወይም ደግሞ የማንቸስተር ሲቲ ሁነኛ ተፎካካሪ እንዲሆን እንዳስቻላቸው ምንም ጥያቄና መልስ የለውም። አንዳንድ ሪፖርቶች በተለይ ደግሞ ስሙን ከስፔን ክለቦች ጋር ሲያያይዙት እንደነበር ይታወቃል። በተለይ ደግሞ ከካታሎኑ ክለብ ጋር ባርሴሎና ጋር በተያያዘ ማለት ነው አሰልጣኝ ዣቪ ሄርናንዴዝን አሰናብተው ሃንሲ ፍሊክን ከመሾማቸው በፊት ሚኬል አርቴታ በተለይ ደግሞ ቡድኑ እንዲረከብ ጥያቄ አቅርበውለት ነበር ቢባልም በአርሰናል ቤት ያው ያልጨረስኩት የቤት ስራ አለኝ በማለት ጥያቄውን ውድቅ ስለማድረጉ በተለይ ሲገለጽ ቆይቷል። ራሱ አሰልጣኙ ግን ባሳለፍነው ጥር ወር ላይ መረጃዎቹ ከእውነት የራቁና ሐሰተኛ ናቸው ሲል አጣጥሎት እንደነበር አይዘነጋ ሚኬል አርቴታ ማለት ነው። እንግዲህ ይህ የሶሲዳድ ወይም ደግሞ የባስክ ግዛት ተወላጅ ነው ሚኬል አርቴታ። በ2019 ነበር እግሩ ኤምሬትስ የደረሰው። በ2020 የኤፍኤ ካፕ ክብርን አሳክቷል። ከዛ በተጨማሪ ደግሞ አርሰናል ከ2010 በኋላ ማለትም ከሰባት ዓመታት በኋላ በአውሮፓ ሻምፒየንስ ሊግ ማለት ነው የሩብ ፍጻሜ ተፋላሚ እንዲሆኑ እንዲሁም ደግሞ በአጠቃላይ ከሰባት ዓመት ቆይታ በኋላ ወደ ክለቦች ትልቁ የውድድር መድረክ ወደ ሆነው ወደ አውሮፓ ሻምፒየንስ ሊግ ክለቡን የመለሰበት ሂደት አለና ቀጣይ በተለይ ደግሞ ሀሳቡ የክለቡን የ20 ዓመት የቆየውን የፕሪሚየር ሊግ የዋንጫ ጥያቄ መመለስ ነው። አምና ለመመለስ ከጫፍ ደርሶ እንደነበር አይዘነጋም። አሁን ዘንድሮም በተለይ ደግሞ በ2024 በ2025 የውድድር ዘመን ላይ ማለት ነው ይበልጥ ቡድኑ ተጠናክሮ ይቀርባል ተብሎ ነው የሚገመተው። አሁን ታዲያ የወረቀት ስራዎች የተጠናቀቁ እንደሚገኙና ከሰሞኑ ሚኬል አርቴታ እስከ 2025 ሰኔ ወር ድረስ
በኤምሬትስ የሚያቆየውን ውል መፈረሙ ይፋ ያደርጋል ሲል ጊቭ ሚ ስፖርት ይዞት የወጣው መረጃ ያመላክታል። በተለይ ደግሞ በቀጣይ በክለቡ ብዙ መጠነኛ የሚባሉ ለውጦች ይኖራሉ ተብሎ ይገመታል፣ በአሰልጣኝም በተጫዋች ማለት ነው። በተለይ ደግሞ አዳዲስ ተጫዋቾች ወደ ኤምሬትስ ይመጣሉ ተብሎ ይገመታል። ይህ በእንዲህ እንዳለ ደግሞ የሚኬል አርቴታን ቦል ይታደሳል ተብሎ ነው የሚገመተው አርሰናል። አሰልጣኝ ሚኬል አርቴታ በመድፈኞቹ ቤት በፕሪሚየር ሊጉ 171 ጊዜ በተለይ ደግሞ መድፈኞቹን እየመራ ጨዋታውን በአሰልጣኝነት አከናውኗል። 103ቱን ሲያሸንፍ 27 ጊዜ አቻ ወጥቶ 41 ጊዜ ሽንፈትን አስተናግዷል። ይሄ ማለት በአማካኝ 1.9 ነጥቦችን ከአንድ ጨዋታ ላይ ያገኛል ማለት ነው። እና ጥሩ የሚባል ቡድን እንደገነባ ማሳያ ነው በእነዚህ አምስት ዓመታት ውስጥ ማለት ነው። ሚኬል አርቴታ በመጪው የ2024-2025 የውድድር ዘመን ቡድኑን በአሰልጣኝነት የሚመራበት ዓመት ወደ 6 ከፍ የሚያደርገው ይሆናል ማለት ነው። እንግዲህ አርሰናል በአርቴታ ስር አምና የክለቡን ካዝና ሰብሮ ዴክላን ራይስን ከዌስታ ማስፈርማቸው የሚታወቅ ጉዳይ ነው። ዘንድሮም በጣም በሩጫዎች የተሞላ ውጥረትና ድርድር የሚበዛው በጣም ስራ የሚበዛበት አይነት የዝውውር መስኮት ከቴክኒካል ዳይሬክተራቸው ኤዱ ጋስፐር ጋር በጋራ በመሆን ያሳልፋሉ ተብሎ ነው የሚገመት ነው። ከዛ ውጪ አልበርት ሳምቤ ለኮንጋ ወደ ሲቪያ መምራቱ እንግዲህ እሙን የሆነ ነው የሚመስለው። ምክንያቱም ተጫዋቹ አረንጓዴ መብራቱን አብርቷል ወደ ሲቪያ ለማቅናት። ይሄ ቤልጅማዊ ብዙ ተጠብቆበት ወደ አርሰናል ቢመጣም ጫናውን መቋቋም የቻለ አይመስልም። ተጫዋቹ አምና በግሉ እጅግ ጥሩ የሚባል የውሰት ጊዜን በኬኒልወርዝ ሮድ አሳልፏል። ከሉተን ታውን ጋር ዘንድሮ በተለይ ደግሞ ወይም በተጠናቀቀ የውድድር ዘመን ላይ ማለት ነው ጥሩ የሚባል የውድድር ዘመንም በግሉ ካሳለፉ ተጫዋቾች መካከል አንዱ ነው። ምንም ክለቡ በፕሪሚየር ሊግ የመቆየት ባይችልም ማለት ነው። ይህ በእንዲህ እንዳለ ዘንድሮ ወደ አርሰናል ቢመለስም ተጫዋቹ አምና ያሳየውን አቋም በተለይ ደግሞ የመጠቀም ሀሳብ ያላቸው አይመስልም መድፈኞቹ። በ2021 የቤልጅየሙ ክለብ አንደርሌክት ለቆ ወደ አርሰናል መምራቱ የሚታወቅ ጉዳይ ነው እና አንድ ዓመት ብቻ ነው በኤምሬትስ ቆይታ ያደረገው። አምናም በውሰት ወደ ሴለርስ ፓርክ ነበር ያቀና ወደ ደቡብ ለንደን ክሪስታል ፓላስ ቤት ማለት ነው። 7 ጨዋታዎች ላይ ብቻ ነው ተሰልፎ መጫወትን ያገኘውና ወይም ደግሞ እድሉን ያገኘውና ወደ አርሰናል የተመለሰበት ሂደት አለ። በድጋሚም ደግሞ አርሰናል ብዙም ተጫዋቹን አላቆዩትም፣ በውሰት ወደ ሉተን ታውን ሸኝተውታል። ሎኮንጋ በውሰት የመንከራተቱ ነገር አሁንም ያበቃ አይመስልም፣ ግን ምናልባት እልባት የሚያገኝበትን መንገድ ተጫዋቹ በግሉ የዘረጋ ይመስላል። ወደ ራሞ ሳንቶስ ፒጁዋን በማቅናት ፊርማውን ለሲቪያ የማስቀመጥ ፍላጎት እንዳለው ዴይሊ ሜል ይዞት የወጣው መረጃ ያመላክታል። ተጫዋቹ ያው በውሰት ነው የሚያምራው ወደ ሲቪያ፣ ግን ደግሞ ክለቡ ሲቪያ ማለት ነው ተጫዋቹን በቋሚነት የመግዛት ግዴታ የተካተተበት ወይም ደግሞ ሎን ዊዝ ኦብሊጌሽን ቱ ባይ የሚል አንቀጽ የሰፈረበትን ውል ከአርሰናል ጋር ለመፈራረም ስለመስማማታቸውና በመጪዎቹ ቀናት ውስጥ ሎኮንጋ እንግዲህ ወደ ስፔን ላሊጋ ያቀናል ሲል መረጃው አመላክታል። በላሊጋ የሚኖረው እንቅስቃሴ የሚጠበቅ ይሆናል። ጥሩ እንቅስቃሴ ቢያሳይ መልካም ነው ለራሱ። ጥሩ የሚባል እንቅስቃሴ ባያሳይም ግን ሲቪያዎች ይህንን ተጫዋች በቋሚነት ለማስፈረም እንግዲህ የሚገደዱ ይሆናል ማለት ነው። ያንን ውል ደግሞ ከአርሰናል ጋር ስለመፈራረማቸውን የተገለጸ የሚገኘው። ከዛ ውጪ አሌሃንድሮ ጋርናቾ የኦሎምፒክ ጨዋታዎች ያልፉታል ተብሏል። እንግዲህ አርጀንቲናዊ የክንፍ አጥቂ መስመር ተጫዋች የሆነው አሌሃንድሮ ጋርናቾ የተቃረበ በሚገኘው የፈረንሳዩ ፓሪስ ኦሎምፒክ ጨዋታዎች ላይ የሚሳተፉ ተጫዋቾች ወይም ደግሞ ስብስቧን አርጀንቲና ማለት ነው ይፋ ስታደርግ ጋርናቾን በስብስቧ ውስጥ አላካተተችውም። እንግዲህ አንዱና ዋነኛው ምክንያት ያው ክለቡ ማንቸስተር ዩናይትድ ነው። ተጫዋቹ አሁን በኮፓ አሜሪካ ጨዋታዎች ላይ በአሰልጣኝ ሊዮኔል ስካሎኒ ጥሪ ቀርቦለት እየተሳተፈ ይገኛል። ስለዚህ ይህ ተጫዋች ረፍት በሌለውና ውጥነት ባለው መልኩ በተለይ ጨዋታዎች እንዳያከናውን ሲል ማንቸስተር ዩናይትድ ኦሎምፒክ ጨዋታዎች ላይ እንዳይሳተፍ ተቃውሞን አሰምቷል ተብሏል። በተለይ በክለብ ፉትቦል ወይም ደግሞ በተጠናቀቀ የውድድር ዘመን ላይ በነገራችን ላይ ለማንቸስተር ዩናይትድ በጣም ውጥነት ባለው መልኩ ጉዳት ሳያስተናግድ ህመም ሳያስተናግድ ግልጋሎት ከሰጡ ተጫዋቾች መካከል አሌሃንድሮ ጋርናቾ በዋናነት ስሙ ይጠቀሳል። ባለፉት 50 ጨዋታዎች መካከል 38ቱን ወጥነት ባለው መልኩ ነው ጋርናቾ ቀዩን ማሊያ ለብሶ የተጫወተው። በዚህ ሂደት ውስጥ ደግሞ 10 ጎል ሲያስቆጥር 5 ኳስ አመቻችቶ ማቀበል የቻለበት ሂደት እንዳለ መመልከት ይቻላል። አርጀንቲና በኮፓ አሜሪካዎች ላይ ማለት ነው በምድብ ጨዋታዎች ላይ ከካናዳ ከቺሊና ከፔሩ ጋር ጨዋታን አድርጋለች። ሶስቱንም በማሸነፍ 100% በሆነ ጉዞ ወይም ደግሞ መንገድ የኮፓ አሜሪካ ውድድሯን እያከናወነች ትገኛለች ማለት ነው። ታዲያ ካናዳና ቺሊ ማሸነፍ ስትችል ጋርናቾ በተለይ ደግሞ በእነዚህ የምድብ ጨዋታዎች ላይ አልተሰለፈም ነበር። ፔሩን ግን 2-0 ስትረታ በቋሚነት ስብስብ ውስጥ ተካቶ ጨዋታው እንዲጀምር አሰልጣኝ ሊዮኔል ስካሎኒ እንዳደረገው የሚታወቅ ጉዳይ ነው። ካቻምን ያሰኩትን የኮፓ አሜሪካ ክብራቸው በተለይ ደግሞ ለማስጠበቅ የወቅቱ የዓለም ዋንጫ አሸናፊ ሀገር አርጀንቲና በጣም ትክክለኛ አቋም ላይ የምትገኝና ሰፊ ግምትም ያገኘች ሀገር እንደሆነች ትታወቃለች። ውድድሩ ከተጠናቀቀ ከአስር ቀናት በኋላ ነው እንግዲህ የኦሎምፒክ ጨዋታዎች የሚጀምሩት። ዩናይትድ ያው ተጫዋቹን እረፍት ያስፈልጓል የሚል ሀሳብ ነው ያላቸው። ቢሆንም ግን እውነቱን እነጋገር ከተባለ ያው ለራሳቸው ጥቅም ማለትም ከፕሪሲዝን ጨዋታዎች ከሁለት ሳምንት በኋላ ይጀምራሉ በነገራችን ላይ፣ ወይም ደግሞ የቅድመ ውድድር ዝግጅት ማለት ነው ከማንቸስተር ዩናይትድ ጋር በተያያዘ ማለት ነው። ከስኮትላንዱ ክለብ ሬንጀርስ ጋር ይጫወታሉ። ከዛ ደግሞ ወደ አሜሪካ አቅነተው ከሪያል ማድሪድ፣ ከአርሰናል ጋር እንዲሁም ደግሞ ከሊቨርፑል ጋር ጨዋታቸው እንደሚያደርጉ ይታወቃል ማንቸስተር ዩናይትድ። ስለዚህ አሌሃንድሮ ጋርናቾ ምንም ሀገሩን በኦሎምፒክ ጨዋታዎች ላይ መወከል ቢፈልግም ወይም ደግሞ ከዣቪየር ማሻራኖ የአርጀንቲና ኦሎምፒክ እግር ኳስ ስብስብ ውስጥ መካተት ቢፈልግም ከዛ ውጪ መሆኑ ተረጋግጧል ማለት ነው። ዩናይትድ ግን ያው ብዙዎች ያው ለራሳቸው ጥቅም ሲሉ ነው መንገዱ ላይ የቆሙበት የሚል ሀሳብ ግን
እየሰነዘሩ ይገኛሉ ማለት ነው። ከዛ ውጪ ጆ ፓሊኒያ አይቀር የነበረውን ዝውውር አከራውናል። ያው በዝውውሩ እጅግ ከሚጠበቀው የተጫዋቾች ዝውውሮች መካከል የፓሊኒያ ጉዳይ አንዱ እንደነበር ይታወቃል። በተለይ ደግሞ ሊጠናቀቅ ከጫፍ ደርሶ እንደነበር እናስታውሳለን ባሳለፍነው ጥር የዝውውር መስኮት ላይ ማለት ነው። አሁን ፍጻሜውን አግኝቷል። በምዕራብ ለንደኑ ክለብ ፉላም በጣም ጥሩ አቋምና እንቅስቃሴ እያደረገ የሚገኝ ተጫዋች እንደነበር ይታወሳል። ፓሊኒያ በተከፈተው የተጫዋቾች ዝውውር መስኮት ላይም ወደ ትልቅ ክለብ የሚያቀና ተጫዋች እንደሆነ ፍንጮችም ተመልክተንበታል። በተለይ ባሳለፍነው ጥር የዝውውር መስኮት ላይ ቀደም ብዬ እንዳነሳሁት ወደ ጀርመኑ ኃያል ክለብ ባየር ሙኒክ ለማቅናት ከጫፍ ደርሶ የዝውውር ጊዜው መጠናቀቁን ተከትሎ ማለት ነው፣ ወይም ዴድላይን ዴይ ስላለፈ ወደ አሊያንዝ አሬና ሳያቀና መቅረቱ የሚታወቅ ጉዳይ ነው። 28 ዓመት ላይ ነው የሚገኘው ይህ ፖርቹጋላዊ። እስከ 2028 በምዕራብ ለንደኑ ክለብ የሚያቆይ ውል ቢኖረውም በዚህ ክረምት ግን ወደ ትልቅ ክለብ እንደሚያመራ እሙ እንደነበር ይታወቃል። ተጫዋቹ ዘንድሮ ብቻ 22 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቶ 3 ኳስና መረብ ያገናኘበት ሂደት እንዳለ መመልከት ይቻላል። በዓለማችን ፈታኝ በሆነው ሊግ በየሳምንቱ ተጫዋቹ የሚያሳየውን እንቅስቃሴ በበርካታ ክለቦች እንዲፈለግ አድርጎት ነበር። ታዲያ የፓሊኒያ ዝውውር በክረምቱ ሲጠበቅ ቆይቷል። የጀርመኑ ኃያል ክለብ ባየር ሙኒክ ደግሞ 56 ሚሊዮን ዩሮ ወይም ደግሞ 47 ሚሊዮን ፓውንድ በማውጣት አይቀር የነበረውን ዝውውር ማከናወን ችሏል ማለት ነው። ስለዚህ የ26 ዓመቱ ፖርቹጋላዊ የስድስት ቁጥር ወይም የስኪመር ቦታ ላይ የሚጫወተው ተጫዋች ጆ ፓሊኒያ መዳረሻው አሊያንዝ አሬና ሆኗል ማለት ነው። በቀጣይ ዓመትም ከፓቭሎቪች ከዚህ በተለይ ደግሞ ትልቅ እምነት ከተጣለበት ወጣቱ ጀርመናዊ አማካይ መስመር ተጫዋች ጋር የሚኖራቸው ጥምረት ይጠበቃል። ይህ በእንዲህ እንዳለ ግን ትልቁ ጥያቄ ለጆሹዋ ኪሚክ ላይ እንዲነሳ ምክንያት ሆኗል። ይህ ተጫዋች ከባየር ሙኒክ ጋር ይለያያል የሚሉ መረጃዎች በስፋት ሲወጡ ቆይቷል። ይህ ጉዳይ ደግሞ ይበልጥ አጠናክሮታል። ቶማስ ቶል በነበረበት ጊዜ እንኳን ፓሊኒያ ሲፈለግ ነበር። አሁን ደግሞ ቪንሰንት ኮምፓኒ መጥቶም ፍላጎታቸው አልቀዘቀዘም፣ ክለቡ ማለት ነው፣ ተጫዋቹን አስፈርመውታል። ስለዚህ የጆሹዋ ኪሚክ ጉዳይ ምን ይሆናል የሚለው ራሱን የቻለ ትልቅ አጣብቂኝና ጥያቄ ምልክት የገባ ጉዳይ ሆኗል። ስሙ ከአምስት የተለያዩ ክለቦች ጋር ማንቸስተር ሲቲ፣ ሪያል ማድሪድና አርሰናል የተካተቱበትና ቀሪ ሁለት ክለቦች ይፋ አልሆኑም፣ ግን በአምስት ክለቦች አይወጣም እየተባለ ይገኛል የዚህ ተጫዋች ዝውውር ጉዳይ። ቢሆንም ደግሞ ከአውሮፓ ዋንጫው በኋላ ቁርጥ ያለ ውሳኔ እንመለከታለን ወይም ደግሞ እናያለን ተብሎ ይገመታል። ከጆሹዋ ኪሚክ ጋር በተያዘ ማለት ነው የፓሊኒያ መምጣት ተጫዋቹን ይበልጥ ቦታውን እንዲለቅና ወደ ሌላ ክለብ እንዲያቀና የሚገፋፈው ጉዳይ ከመሆኑ ጋር በተያዘ የኪሚች ጉዳይ ምን ይሆናል የሚለው ይጠበቃል። ፓሊኒያ ግን መዳረሻው ባየር ሙኒክ ሆኗል። የአውሮፓ ዋንጫው ከመጠናቀቁ በኋላ ደግሞ በቀጥታ የጤና ምርመራውንም እንዲሁም ደግሞ ኮንትራት የሚፈረሙን ሂደት ያከናውናል ተብሎ ይገምታል። ከዛ ውጪ ማቲያስ ዴሊት ለዩናይትድና ለማንቸስተር ዩናይትድ ብቻ አረንጓዴ መብራቱን አብርተዋል ተብሏል። ይሄ ዝውውር የመከናወን እድሉ እጅግ መስፋቱን መመልከት ይቻላል። እውቁ ጋዜጠኛ ወይም ደግሞ የዝውውር የተጫዋቹ የዝውውር መስኮት ላይ ትኩረት አድርጎ የሚሰራው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ተጫዋቹ ለማስፈረም ፒኤስጂና አርሰናል ተጫዋቹን ለማስፈረም ፍላጎት አላቸው የሚሉ መረጃዎች ከጭምጭምታና ከእውነት የራቁ መሆናቸውን በመጠቆም በተለይ ዴሊት የዩናይትድን ዝውውር ብቻ እንደሚፈልግ ገልጿል። የግል ጥቅማጥቅሞቹ ምንም ችግር ሊሆኑ አይችልም፣ ተጫዋቹ ከስምምነት ላይ ደርሷል ተብሏል። ያው ሁለቱ ክለቦች እስኪስማሙ ድረስ ብቻ ነው የጠበቀ የሚገኘው። ዴሊት በቀጣይ ዓመት ጃፓናዊ በተለይ ሂሮኪ ከስቱትጋርት መምጣቱና ባየር ሙኒክ በዋናነት የአውሮፓ ዋንጫው ከተጠናቀቀ በኋላ የሌቨርኩሰኑን የመሀል ተከላካይና የቡድኑ አምበል የነበረውን ጆናታን ታህን የማስፈረም እቅድ እንዳላቸው መታወቁ ዴሊት በሙኒክ የጨዋታ ጊዜው እንደሚመጠንና የሙኒክ ተቀዳሚ ምርጫ እንደማይሆን ስላወቀ ከክለቡ ጋር መለየትን ምርጫ አድርጓል ተብሏል። እንግዲህ ዩናይትዶች ጥቅማጥቅሙን ጨምሮ 50 ሚሊዮን ፓውንድ ለሙኒክ ለማቅረብ ዶክመንቶችን የማዘጋጀቱን ሂደት እያጠናቀቁ እንደሚገኙ ተገልጿል። ተጫዋቹ በ2019 በተለይ ደግሞ ከአሰልጣኝ ኤሪክ ተነገር ያ በጣም አስደናቂ የነበረው የአያክስ ስብስብ ውስጥ እንደ ሻምፒየንስ ሊግ ግማሽ ፍጻሜ ድረስ በመጓዝ በተለይ ደግሞ በእግር ኳስ በጣም አስደናቂውን ጊዜውን ያሳለፈው በዛ ሰዓት ነበር ቢባል ምንም ማጋነን አይሆንም። ከዛም ወደ ጁቬንቱስ ከዛም ወደ ባየር ሙኒክ እንዳቀና ይታወቃል። አሁን ታዲያ በድጋሚ ከአሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ የመጣመር እድላቸው ሰፊ ሆኗል። በ2024 በ2025 በቀጣዩ ውድድር ዘመን የሊሳንድሮ ማርቲኔስ ሁነኛ አጣማሪ ይሆናል ተብሎ ይገመታል ማለት ነው። ከዚሁ ከማንቸስተር ዩናይትድ ጋር በተያዘ እግር ኳስ ክለብ ውስጥ ከሚሰሩ 1100 ሰራተኞች መካከል 250ውን ከስራ ገበታቸው እንደሚያሰናብቱ ክለቡ ይፋ ማድረጉ መነጋገሪያ ጉዳይ ሆኗል። መነጋገሪያ ብቻም አይደለም፣ በተለይ ርዕሱ በጣም አሳሳቢ ሆኗል ወይም ደግሞ ብዙዎችን እያወዛገበ ይገኛል። ክለቡ ገንዘብ ለመቆጠብና የቡድኑ የሜዳ ላይ እንቅስቃሴ እንዲሻሻል በማሰብ ነው እያለ ነው የሚገኘው። ቢሆንም ግን የሰራተኞቹን በተለይ ደግሞ አንድ አራተኛ የሚሆኑትን ቁጥሮች ለመቀነስ የወሰነው ውሳኔ ብዙዎችን እያነጋገረ ይገኛል። ክለቡ በነገራችን ላይ ከፕሮፊታቢሊቲ ኤንድ ሰስቴቢሊቲ ሬጉሌሽንስ ወይም ከትርፋማነትና ይዘት ክፍፍል ስጋት ነፃ ነው አሁን ባለው ወቅት ሁኔታ፣ ግን መጠነኛ በሆነ መልኩ ስጋት አለበት እየተባለ ይገኛል። ሙሉ በሙሉ ግን ከስጋቱ ነፃ እንዲሆን ታስቦ ነው መባሉ ደግሞ ሌላውም የውሳኔ እንዲወሰን ያደረገው አስገዳጅ ጉዳይ እንደሆነ መመልከት ይቻላል። አምና በዚህ ሰዓት ማንቸስተር ዩናይትድ ከየትኛውም ክለብ በተሻለ በርካታ የሰው ኃይል የነበረው ክለብ እንደነበር የሚታወቅ ጉዳይ ነው።
ወደ 1112 ሰራተኞች ነበሩት። እሱን ይከተሉ እንኳን የመቀመጫቸው ለንደን የሆኑ ክለቦች ማለትም ብዙ ቢዝነስ ትራንዛክሽኖች ብዙ ሰዎች የሚወጡ የሚገቡበት በጣም በተለይ ደግሞ የሀገሪቱ ዋና ከተማ እንደመሆኑ መጠን ብዙ የሰው ኃይሎች ያሉበት የሀገሪቱ ዋና ከተማ መቀመጫው ለንደን የሆኑ ክለቦች እንኳን ሰራተኞቻቸው ከማንቸስተር ዩናይትድ በላይ አልነበሩም። ቼልሲ ነበር የሚከተለው በ788 ሰራተኞች በመያዝ፣ ቶትናም በ719 ይከተላል፣ አርሰናል 649 ሰራተኞች ነበሩት። እነዚህ ሶስቱም መቀመጫቸው ለንደን የሆኑ ክለቦች ናቸው። እንዲሁም ማንቸስተር ሲቲ 520 ሰራተኞችን በመያዝ ዝቅተኛ የሰው ኃይል ያለው ክለብ እንደነበር እንግዲህ ቁጥራዊ መረጃዎች ያመላክታሉ። ያው የማንቸስተር ዩናይትድ ጎረቤት ክለብ ነው ሲቲ፣ ቢሆንም ግን የሰው ኃይል የነበረው ክለብ እንዳልነበር መመልከት ይቻላልና አዲሱ የሰር ጂም ራትክሊፍ አስተዳደር የፔትሮ ኬሚካሊስት 27.7 ወይም ደግሞ አንድ አራተኛ ድርሻ ባለቤት እንደሆነ ይታወቃል። ክለቡ ላይ ግን ትልቅ ለውጦች እያደረገ ይገኛል። ብዙዎች ደግሞ አወዛጋቢ እያሉት ይገኛሉ። በተለይ አሰልጣኝ ኤሪክ ቴን ሃግ ማቆየቱን ጨምሮ ማለት ነው። እስካሁን የሚወስናቸው ውሳኔዎች በግራም በቀኝም ሀሳብ እንዲሰነዘርበት ምክንያት የሚያደርግና ሁሉንም የዩናይትድ ደጋፊዎች የሚያስማማ አይነት ውሳኔ እስካሁን ድረስ ራትክሊፍ ወስኗል የሚለው ራሱን የቻለ ትልቅ ጥያቄ ነው። ቢሆንም ግን የዚህ አስተዳደር በጣም ወጪ ቆጣቢ እንቅስቃሴ የሚያደርግና ክለቡ መጀመሪያ ሜዳ ላይ ውጤት አምጥቷል ወይ የሚለውን የሚጠይቅ አመራር ይመስላል። ወደ 250 ሰራተኞች ላይ ግን የስራ ማፈናቀል አብዮት የቀሰቀሰው የማንቸስተር ዩናይትድ አነስተኛ ድርሻ ባለቤቶች ወይም ደግሞ የሰር ጂም ራትክሊፍ አስተዳደር እየወሰነ የሚገኘው ውሳኔ አሳሳቢነቱ እንደቀጠለ ይገኛል ተብሎ ሊወሰድ ይችላል ማለት ነው። እዛ ላይ ስላሉ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።